عارف تيتوريال نو ستي ولا تيتوريال اتشن نقابلن انديت ندمجون ابرن يالين ثانك يو كروم كارلاچو كروم لاي اوكي كذا اندي من نارغولن بيكاشو بلا كذا بوالا من كنا منلو اوكي كذا من دوملو عندي يلهنيو كا جوجل بلاي ستور لاي نقابلا كت اينن انستول نارغوالن እንደምትወዱት ተስፋ አደርጋለሁ ምርጥ አፕ ነው ኦኬ 49 ሜጋባይት ነው በጣም ትንሽ ሜጋባይት ነው እና ቻርጅሩን ሰክታችሁ ስክሪናችሁ ላይ ያሳያል እና በፈለጋችሁት ያው ውስጥ ገብታችሁ ኮንፊገር ታደርጉታላችሁ ማለት ነው ምርጥ አፕ ነው ሰብስክራይብ አድርጉ በጣም ምርጥ አፕ ነው ከዛ ለክሪስ ጨርስ ኦፕን እናረጋዋለን ከዛ ምንድነው ምንም አግሪ እናረጋዋለን አግሪ አግሪ ከዛ በኋላ እዚህ ጋር ምንድነው የምንለው ቻርጅ አኒሜሽን የሚል አለ ከዛኛው ምን ፈልጎ ምንድነው እዚህ ላይ ገብታችሁ ቻርጅ አኒሜሽን የሚል አለ አኒሜሽን የሚል አለ ቻርጅ አኒሜሽን አለ ከዛ ኢን እንገባለ ቀደም ልክ ቪዲዮ ላይ እንዳሳያችሁ እቺ ራይት ምልክት አለች እሷን አፕላይ እናደርጋታለን ሴት ነው እናረጋለን ከዛ ጭኗን አንዴ አለው እናረጋለን እንወጣለን ከዚህ ሴት ነው እናረጋለን ይሄኛው ምን እናረጋለን ይሄ እንዲቆየልን ነው ሰዓቱን ምን ያህል ሰዓት ሲሰካ ምን ያህል ሰዓት ዲስፕሌይ እንዲያረጋግልን ምን ነው 15 ሰከንድ እናረጋለን ከዛ በኋላ ምንድነው እናረጋው እጭኗን ታፕ አንዲ ታብ ወደዚህ እንከፍታታለን ሴት ነው ስንለው ከዛ ሴት ነው እንለዋለን ኦኬ እንለዋለን ኦኬ እንደምትወዱ ተስፋ አደርጋለሁ ከፈለጋችሁም በዚህ ማለ በፈለጋችሁት ማረክ ትችላላችሁ በዚህ ማረክ ትችላላችሁ እናንተ ዳውንሎድ አርግታችሁ ዩስ እና ምርጥ አፕ ነው ቻርጀራችሁን ሰክታችሁ ያለውን ፐርሰንቴጅ ባኒሜሽን ያሳያችኋል እንደምትወዱ ተስፋ አደርጋለሁ subscribe like comment ከታች የሚሰራላችሁ ካለ ከታች መጻፍ ትችላላችሁ እና መሰግናለን thank you